ኦልራይት ሰላም እንደምናላችሁ ውድ የቲቪ ተከታታዮች ቃለ አብ ነኝ። በዛሬ ቪዲዮ ላይ የማሳያችሁ ስለ ኢንተግሬሽን ነው። ስለ ኢንተግሬሽን ነው የምናየው። ኢንተግሬሽን ማለት ነው ኢንተግሬሽን ማለት የደሪቬቲቭ ተቃራኒ ስለሆነ ዊ ሴድ ኢት አንቲ ደሪቫቲቭ ተብሎ ይጠራል ማለት ነው። ስለዚህ የኢንተግሬሽን ተቃራኒ የኢንተግሬሽን ተቃራኒ ደሪቫቲቭ ስለሆነ which is said ዘም አንቲ ደሪቫቲቭ ብለን እንጠራዋለን። ኢንተግሬሽን የሚጠቅመን ምንድን ነው ስንል it changes from derivated function into integrated function ምን ማለት ነው? ደሪቬት ያደረግነውን ወደ ኦሪጂናል ፋንክሽኑ መመለስ እንችላለን ማለት ነው። ሶ ኢንተግሬትድ ፋንክሽን በሌላ አነጋገር ምንድን ነው ማለት ነው? it is called original function። ስለዚህ መርሳት የሌለብን ነገር ደሪቬት የተደረገውን ፋንክሽን መልሰን ወደ ኢንተግሬሽን መቀየር እንችላለን ማለት ነው። ስለዚህ በዚህ ሜተድ መስራት እንችላለን። ኢንተግሬሽንን ለመስራት የሚጠቅሙን ሩሎች አሉ። ከነዚህም ሩሎች ውስጥ መካከል የመጀመሪያው ሩል we say it power function የመጀመሪያው ሩል ፓወር ፋንክሽን ተብሎ ይጠራል ሁልጊዜ ማለት ነው። ይሄኛው ፓወር ሩል ተመሳሳይ የሆነበት ነገር ልክ እንደ ደሪቬቲቭ ሆኖ ነገር ግን እዚህ ላይ የምናደርገው ኤክስፖነንቱ ላይ አንድ ጨምረን የኤክስፖነንቱ እናካፍላለን። ምን ማለት ነው? find the integral of the following functions. ሶ የነዚህን ኢንተግራል ፋንክሽን ቫልዩዎቹን ፈልጉ። የመጀመሪያ find the integral of x the power of 3 dx. b find the integral of 3x square plus 4 dx. and also find c the integral of 4x square plus 3x minus 4 dx. and also c find the integral of pi dx. and d find the integral of e the power of x dx. አሁን እንደነዚህ አይነት ፋንክሽኖች እንደነዚህ አይነት ኤግዛምፕልሶች ሲመጡላችሁ ልክ እንደነዚህ አይነት ኤግዛምፕሎች እዚህ ጋር ሊስት ያደረኳቸው እነዚህ እስከ ዲ ድረስ ከኤ ተነስተን እስከ ዲ ድረስ ያስቀመጥኳቸው ፋንክሽኖችን የምንሰራበት ሜተድ አንድ ፎርሙላ ብቻ ነው ያለው። ይሄ ፎርሙላ ምንድነው? we call this formula power formula or integrate ለማድረግ የምንጠቀምበት ፎርሙላ አለ። ምንድነው የሚለን? for a function is integrated by using power function, we can calculate it by using what? The integration of it is exponential. The integration is like x the power of n can be integrated into what? xn plus 1 divided by the exponent. You can see here there is an exponent, so ይሄኛው በኤክስፖነንቱ n plus 1 እናካፍለዋለን ማለት ነው። ሶ ማንኛውም ኢንተግሬሽን በዚህ አድርገን ከዛ we can plus see it. The same is true for if it is given a constant a x the power of n dx. We can classify it into ax The same is true. The integral of ax the power of n can be calculated into using a integral of xn plus 1 over n plus 1 plus nc. So the integration formula is here it is. ይሄኛውን መያዛችሁ በቃል መያዝ ይኖርባችኋል ማለት ነው። ሶ ይሄኛውን ፋንክሽን ፓወር ሩል ነው የምንጠቀመው ማለት ነው። ሶ we use this by finding its power rule ማለት ነው። ፓወር ሩልን በመጠቀም እስኪ አሁን የሰጡንን ኤግዛምፕሎችን እንስራ አብረን። ሶ የመጀመሪያው ኤግዛምፕል is said
says that find the integration of x cube. so ምንድን ያልነው ቅድም ኤክስፖነንቱ ላይ አንድ መጨመር ነው ተባብለናል። ስለዚህ ኤክስፖነንቱ ላይ እንዴት ነው አንድ የምንጨምረው የሚለውን እኔ እዚህ ጋር ኤክስ ኪዩብ ነው። ስለዚህ ኤክስ 3 ፕላስ 1 3 ላይ አንድ ጨመረና ለኤክስፖነንቱ 3 ሲደመር አንድ አካፍለዋለሁ። አሁን ይሄ አጠቃላይ ምን ይሰጠኛል? ኤክስ ዘ ፓወር ኦፍ 3 ሲደመር አንድ ስንት ይሰጠናል? 4 ሲካፈል ለስንት? ለ4 ፕላስ ሲ። ሁልጊዜ ኢንተግሬት ስናደረግ ኢንዲፋይናይት ኢንተግራሎችን አብዛኛውን ጊዜ ሲን እንጨምራለን። ዲፋይናይት ኢንተግራል ግን ቦንድ ስለምንደረግ ወደፊት እናየዋለን አብረን። ግን ቦንድ ስለሚደረግ ፕላስ ሲን አንጨምርበትም። ምክንያቱም ዲፋይናይት እና ኢንዲፋይናይት ኢንተግራል የሚለውን ለማየት ያክል ትንሽ የዚቹ ላይ ላሳያችሁ እና ኢንተግሬሽን ባይ ዘ ዌይ ኢንተግሬሽን ሁለት አይነት ማየት እንችላለን። ዊ ካን ሴይ ዴር ኢዝ ኤ ዲፋይናይት ኢንተግራል ኤንድ ኢንዲፋይናይት ኢንተግራል። ዲፋይናይት ኢንተግራል የምንላቸው ባውንድድ ናቸው። ቢትዊን ኤ ቱ ባውንደሪስ ኤ ኤንድ ቢ ባውንድ ናቸው። አብዛኛው ጊዜ ኤግዛምፕል ለምሳሌ ፋይንድ ዘ ኢንተግሬሽን ኦፍ ሳይን ላይክ ዘ ኢንተግሬሽን ፓይ ኦቨር 4 ኔጌቲቭ ፓይ ኦቨር 4 ደ ታኒክስ። እንደነዚህ አይነቶቹ ከላያቸው ላይ ቫልዩ የተቀመጠላቸው እነዚህ ዲፋይናይት ኢንተግራል ተብሎ ይጠራሉ፣ ወይም ደግሞ ዲፋይናይት ኢንተግሬሽን ተብሎ ይጠራሉ። ኢንዲፋይንድ ኢንተግሬሽን የምንላቸው ግን በኢንተርቫል ያልተቀመጡ ናቸው። ሶ they are not set by interval። ዝም ብለን ፋንክሽናችንን ብቻ ነው ኢንተግሬት የምናደርገው ማለት ነው። አሁን ያለነው ደግሞ ምን ፋንክሽን ላይ ነው? ኢንተግራል ኢንዲፋይናይት ኢንተግራል ፋንክሽን ላይ ነን ማለት ነው። ኦኬ ቢን እንስራው። ምንድነው ቢ የሚለን? 3x ስኩዌር ፕላስ 4 ነው የሚለን። ሶ ፋይንድ ኢንተግሬሽን ኦፍ ዲስ። እንዴት ነው የዚህኛው ኢንተግሬሽን የምንፈልገው? ምንድነው ብለናል? ማንኛውም ቁጥር ቢደረደር አንድ መጨመር ነው ኤክስፖነንቱ ላይ። ሶ 3x 2 ፕላስ 1 እናካፍለዋለን። ለምን? ለ2 ፕላስ 1 ፕላስ 4 ደግሞ አንድ የሚጨመርበት ስለሌለ 4 ጎን ላይ ሄደን ኤክስ እንጨምራለን። ምን ጊዜ ማለት ነው ኮንስታንት ከሆነ ከጎኑ ሄደን ኤክስ እንጨምራለን ማለት ነው። ይሄ ማለት ምን ማለት ነው? ስናቃለለው 3 በ3 እናጣፈዋለን። ምክንያቱም 2 ሲደመር 1 3 ይመጣል ማለት ነው። ሶ ኤክስ ኢዝ 2 ፕላስ 1 which is 3 ፕላስ there is a 4 here 4 እዚህ ላይ 4 አለን 4x ከዛ ምን እንጨምራለን? ፕላስ ሲ። ምክንያቱም ምን ጊዜ ኢንተግሬት ስናደርግ ፕላስ ሲን ሳይን መርሳት ስለሌለብን ማለት ነው። ሁለተኛው ኤግዛምፕል ላይ ስንመጣ ምንድነው? ሁለተኛው ኤግዛምፕል ደግሞ የሚለን 4x ስኩዌር ፕላስ 3x ማይነስ 4 ነው። ሶ በዚህም ሰዓት ፓወር ሩል ነው የምንጠቀመው ቢኮዝ ዊ አር ዲሊንግ ዊዝ ዲስ ፓወር ፋንክሽንስ። እያንዳንዱ ዲል የምናደርጋቸው በነ ፓወር ፋንክሽኖች ስለሆኑ እንትን እንፈልጋለን ማለት ነው። ኦኬ ስንሰራው እንደዚህ አይነት ኤግዛምፕሎችን ስንሰራ ምንድነው የምናደርገው? 4x ስኩዌር ፕላስ 1 ኦቨር 2 ፕላስ 1 ፕላስ ዴን ይሄኛውን ደግሞ እንጨምራለን 3x በውስጣዊነት አንድ አለው 1 ሲደመር 1 ሲካፈል 1 ሲደመር 1 ለኤክስፖነንቱ እያካፈልኩት ነው ያለሁት ሲቀነስ 4 ብቻውን ነው። ስለዚህ ኮንስታንት ስለሆነ ኤክስ ጨምርበታለሁ። ምክንያቱም ኮንስታንቶች ቁጥሮች ምንጊዜም ኤክስ እንጨምርበታለን ማለት ነው። ይሄ አጠቃላይ ምን ማለት ነው? 4 ኤክስ 2 ሲደመር 1 which is 3 over 3 plus 3x the power of what 3 ሲደመር 1 2 ሲካፈል ለ2 ሲቀነስ 4x ሲደመር c አድርገን ፋንክሽኑን በዚህ አይነት ኤግዛምፕል መስራት እንችላለን። ሁለተኛው ፋይንድ እዚህ ጋርም the integration of pi። ሶ መጀመሪያ ፓይ ማለት ምን ማለት ነው? እዚህ ጋር ፓይ ማለት it is 3.14 ነው። it is a number or it is what a constant። ፓይ ኮንስታንት ነው። im the same as it is constant im ኮንስታንት ነው። ምንድነው ሜቢ ኢ ስንት እንደሆነ ካልኩሌተር አላስኩም፣ ግን ሜቢ ወደ 2.14 መሰለኝ እንደዚህ ነው።
ኮንስታንት ናቸው። ስለዚህ የፓይ ዲኤክስ ኮንስታንት ስለሆነ ምን ይሆናል? ይሄ ፓይ ኤክስ ይመጣል ማለት ነው። ከጎኑ ኤክስ ነው የምንጨምረው ማለት ነው። 3 ነጥብ ወይም ደግሞ ኦር 3.14 ኤክስ መጨመር እንችላለን። ፕላስ ምን ሲ ይሄ ሜተር መጠቀም እንችላለን ማለት ነው። ግን የተሰጠን ፓይ ከሆነ ፓይ ኤክስ ፕላስ ሲ ማድረግ እንችላለን ማለት ነው። ስለዚህ ደሪቬቲቭ እንደ ኢንቴግሬሽኑ ይለያያል ማለት ነው። ይሄኛውን ያመጣውባችሁ ጥያቄ በፓወር ሩል አንሰራው የሚቀጥለውን ፋንክሽን ዲፋይን ሳደርግላችሁ በደንብ እንዲቀላችሁ ስላሰብኩ ነው። ኢ ዘ ፓወር ኦፍ ኤክስ ኦኬ ሃው ኩድ ዊ ፋይንድ ኢ ዘ ፓወር ኦፍ ኤክስ? ምን ጊዜም የኢ ዘ ፓወር ኦፍ ኤክስ ኢንተግሬሽኑም ሆነ ደሪቬቲቭ ራሱ ኢ ዘ ፓወር ኦፍ ኤክስ ነው ፕላስ ሲ ነው። ምን ጊዜም ኢ ዘ ፓወር ኦፍ ኤክስ ከተሰጣችሁ ፎር ኤግዛምፕል እዚህ ጋር ልጻፈው በደንብ ኤግዛምፕል ፋይንድ ዘ ደሪቬቲቭ the derivative d over dx of e the power of x ከተሰኛችሁ ምን ጊዜም e the power of x ነው። the same is true the integral of e the power of x is e the power of x plus c። ስለዚህ ሁለቱም ጋር e ኢንተግሬትም ቢሆን ደሪቬቲቭም ቢሆን ተመልሶ e ራሱ ነው የሚመጣው ማለት ነው። ስለዚህ ይሄኛው ደግሞ ምን ሩል እንለዋለን? ኤክስ ከላይ ናት። ስለዚህ የማትታወቅ ቁጥር ከላይ ከሆነች ሁለተኛውን ህጋችንን እንመሰርታለን ማለት ነው። ሁለተኛው ህጋችን ምን ይላል? ኤክስፖኔንሻል ሩል ተብሎ ይጠራል። ዋት ኢዝ ኤክስፖኔንሻል ሩል? ምንጊዜም ኤክስፖኔንሻል ሩል የምንለው ኢፍ ኤ ፋንክሽን ኦር ኤ ነምበር ኢዝ said to be exponential if and only if it satisfies what? ምን ሳቲስፋይ ማድረግ አለበት? e the power of x or any constant the power of x or even also እነዚህ ሁለቱን ነገሮች ሳቲስፋይ ማድረግ አለበት በመጀመሪያ ደረጃ እነዚህ ሁለቱን። ምክንያቱም አልናውን ቁጥሮች ከላይ መሆን አለባቸው። ይሄ ማለት ምን ማለት ነው? ፎር ኤግዛምፕል ኤ ፋንክሽን ካን ቢ ላይክ አሁን ይሄ ምን ሊሆን ይችላል? ኢ ዘ ፓወር ኦፍ ኤክስ ነው ኦር ደግሞ ኢ ዘ ፓወር ኦፍ 2x ሊሆን ይችላል ኦር ኢ ዘ ፓወር ኦፍ 3x ሊሆን ይችላል። በእንደዚህ አይነት ነገር ኤክስ ያሉት ነገሮች ከላይ ሲሆኑ ይሄ ምን እንለዋለን? ኢትስ ኮልድ ኤክስፖኔንሻል ሩል ወይም ደግሞ ኤክስፖኔንሻል ፋንክሽን ተብሎ ይጠራሉ ማለት ነው። አለቀ። ሌላው ፓርት ደግሞ ኤ ዘ ፓወር ኦፍ ኤክስ ነው። ኤ ዘ ፓወር ኦፍ ኤክስ ሚንስ 3 ዘ ፓወር ኦፍ ኤክስ ኦር 4 ዘ ፓወር ኦፍ 3x ኦር 5 ዘ ፓወር ኦፍ 4x ማድረግ እንችላለን። ከታች ቁጥር ሆኖ ከላይ ኤክስ ከሆነ ይህም ተመሳሳይ ነው፣ ኤክስፖኔንሻል ፋንክሽን ነው ማለት ነው። ሶ ዲስ ኢዝ ኦልሶ ኮልድ ኤክስፖኔንሻል ፋንክሽን። ሶ አሁን እነዚህ አይነት ኤክስፖኔንሻል ፋንክሽናቸው እንዴት ነው ኢንተግሬሽናቸውን የምንፈልገው የሚለውን እኒ ሶ ሌትስ ሲ ኢንተግሬሽን ኦፍ ኤክስፖኔንሻል function. Let's start doing that. መጀመሪያ ኢንተግሬሽን ኦፍ ኤክስፖኔንሻል ፋንክሽን ምንድን ነው የሚለውን አይተናል፣ ለማየት ሞክረናል። ስለዚህ የመጀመሪያው ብዙ አይነት ቴክኒኮች እንጠቀማለን። ኤክስፖኔንሻልን ማንኛውንም ኢንተግሬሽን ስንሰራ የተለያየ ቴክኒኮች ተጠቅመን ነው የምንሰራው እንጂ ዳይሬክት አንሰራውም ማለት ነው። ስለዚህ ለኤክስፖኔንሻል ፋንክሽን ግድ ይሆናችኋል ብዬ የማስበውን ፎርሙላዎችን ላሳያችሁ። የመጀመሪያው ፎርሙላችን የሚሆነው ምንድነው? the integration of ex dx is always ex plus c። የኢኤክስ ኢንተግሬሽኑ ራሱ ኢኤክስ ፕላስ ሲ ነው። በሴሚስተሩ የኢንተግሬሽኑ ብቻ አይደለም፣ ቅድም እንደነገርኳችሁ የደሪቬቲቭ ራሱ የኢኤ ደ ፓወር ኦፍ ኤክስ የዚህ ደሪቬቲቭ ራሱ ኢ ደ ፓወር ኦፍ ኤክስ ነው። ስለዚህ ምን ጊዜም ኢ ደ ፓወር ኦፍ ኤክስ አይቀየርም ማለት ነው። ሁሉም ቦታ ኢ ደ ፓወር ኦፍ ኤክስ ነው። ኢንተግሬሽኑም ደሪቬቲቭም ተመሳሳይ ነው ማለት ነው። ስለዚህ የማንኛውም ኢ ደ ፓወር ኦፍ ኤክስ ኢንተግሬሽኑ ኢ ደ ፓወር ኦፍ ኤክስ ፕላስ ሲ ነው ማለት ነው።
ሁለተኛው ደግሞ ማሳያችሁ ፎርሙላ ምንድነው? the integration of e the power of mx ቢባል mx dx ቢባል የዚህኛው ኢንተግሬሽን ምንድነው የምናደርገው? መጀመሪያ እንዳለ እንጽፈዋለን ኮንተናችንን ሲካፈል አድርገን የምናካፍለው ለማን ነው? ለኤም ሲካፈል ለኤም ሲደመር ለሲ ማለት ነው። ምን ማለት ነው? ኤክስፖነንቱ ጎን ጋር ያለውን ከስር እናስቀምጣለን ማለት ነው። ስለዚህ የዚህኛው ኢንተግሬሽን ይሄ ነው ማለት ነው። ሶስተኛው ደግሞ ፓርት የምናየው ኢንተግሬሽን ባይ ለምሳሌ ኮንስታንት እዚህ ጋር ቢኖረን ለምሳሌ ኮንስታንት ኤክስ ዲኤክስ ብንፈልግ ኢንተርናል ደሪቬቲቭ ወይም ደግሞ ኢንተግሬሽኑ ምንድን ነው የሚሆነው? ኤ ደ ፓወር ኦፍ ኤክስ እናደረግና ኦቨር አድርገን ላን ምን ኤ እናደረጋለን ማለት ነው። ምን ጊዜም ማለት ነው። ሶ ኢት ቢካምስ ላን ኤ ፕላስ ሲ። ስለዚህ የነዚህ ኢንተግሬሽን ይሄ ነው ማለት ነው። አራተኛውና የመጨረሻው የኢንተግሬሽን ሩል ለማሳያችሁ the fourth and the last one is the integral of amx dx። የዚህ ኢንተግሬሽን ምንድን ነው የሚሆነው? መልሱ a the power of what mx መጀመሪያ ኤክስፖነንቱን እንጽፍና አካፍለ ነው ኤምን ከዚህ በኩል እንጽፋለን ላን አድርገን a ፕላስ c ማለት ነው። አሁን ይሄንን በቁጥር ምን እንደሚመስል ለማየት እንሞክራለን ማለት ነው። ኦኬ ለዚህ አንድ ኤግዛምፕል ሰጥተናል። ያው ራሱ ነው፣ ምንም የሚያስቸግር ነገር የለውም። የሁለተኛው ኤግዛምፕል ስንሰጥ ለምሳሌ ፎር ኤግዛምፕል ኢፍ ዩ አር ፋይንድ ከተባላችሁ ለምሳሌ ፋይንድ ኢንተግራል ኦፍ ኢ ዘ ፓወር ኦፍ 4x dx የዚህ ኢንተግሬሽን ምንድን ነው ብትባሉ የዚህ ኢንተግሬሽን የሚሆነው ምን ጊዜም ኢ ዘ ፓወር ኦፍ 4x ሲካፈል ለ4 ሲደመር ለሲ ነው ማለት ነው። የዚህ ኢንተግሬሽን ይሄ ነው ማለት ነው። ኦር ከፈለጋችሁ ደግሞ እንዴት ማድረግ ትችላላችሁ? 1/4 e the power of 4x ፕላስ ሲ ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህም ኢንተግሬሽኑን መፈለግ ትችላላችሁ ማለት ነው። ሌላው የዚህኛውም ኢንተግሬሽን the integral of a the power of x dx ከተሰጣችሁ የዚህኛው ኢንተግሬሽን ቀደም እንደነገርኳችሁ ሩሉን አጽፌላችኋለሁ። በቁጥር እስኪ እንስራው። ለምሳሌ the integral of 4x ብትባሉ 4x dx የዚህኛውን ኢንተግሬሽን ፈልጉ ከተባላችሁ ምንድነው የምታደርጉት ብለናል? 4x ሲካፈል ለማን ለ4 ሲካፈል ለላን 4 ሲደመር ሲ ነው የምናደርገው ማለት ነው። አራተኛው ደግሞ the integral of 4 ለምሳሌ ተመሳሳይ እናድርገውና ልዩነቱን ታዩታላችሁ። 4 the power of 5x dx ከተሰጣችሁ በዚህ ፓርት ደግሞ የምታደርጉት ምንድነው? መጀመሪያ ሁልጊዜ ፓተርኑን ለማሳየት ያክል እንዳይከብዳችሁ መጀመሪያ የምንጽፈው እዚህ ጋር ያሉትን ፋንክሽኖቻችንን ነው ማለት ነው። አያችሁት? እዚህ ጋር ይሄኛውን ጽፈን እዚህ ጋር መጀመሪያ ይሄን ፍጻፈን መጀመሪያም ይሄን ጻፈን። አሁን ሁሌም እንደ ተግባር የምናደርገው ምንድነው? መጀመሪያ ይሄን ነው የምንጽፈው ማለት ነው። የቱ ጋር እዚህ ጋር። ከዛ በኋላ ምን እናደርጋለን? 4 መቶልናል። ፎርሙላችን ነው የሚለው 4 ይሄኛውን እንዳለ ነው የምንጽፈው ተባብለናል። ስለዚህ 4 the power of 5x ሲካፈል ለ5 ላን 4 አሁን 5ን አምጥተን እዚህ ጋር እንጽፋለን። ምክንያቱም እዚህ ጋር ኤምን አምጥተን ኤም እዚህ ጋር ከጎኑ ስላቆመን እዚህ ጋር ኤም 5 ናት ማለት ነው። ፕላስ ሲ ይሄ ኢንተግሬሽን ባይ ኤክስፖኔንሻል ፋንክሽን ነው ማለት ነው። እንደዚህ አይነት ኤክስፖኔንሻል ፋንክሽን ሲሰጣችሁ ኢንተግሬት የምታደርጉት በዚህኛው ሜተድ በመጠቀም ነው ማለት ነው። ኦኬ ሶ ሌት ሚ ጊቭ ዩ ሰም ኤግዛምፕል አንድ ኤግዛምፕሎች የቀድሙንም ያሁኑንም በመጠቀም ኢንም ተጠቅመን ያሁኑንም ተጠቅመን እስኪ ኢንተግሬሽናቸውን እንዴት ትፈልጋላችሁ የሚለውን ኤግዛምፕል ልስጣችሁ። ፋይንድ ኢንተግሬሽን እዚሁ ላይ ልስጣችሁና እዩት እናንተ። ይሄኛውን ኢንተግራሎቹን እንዴት እንፈልጋለን? ለመጀመሪያ ኤ ፋይንድ the integral of x the power of 3/4 plus x dx c b find the integral of 4 into x the power of 5 and c find the integral of e the power of 4x plus e and plus e the power of x dx find the integral of the integral of x cube plus 4x dx so ይሄኛውን ተጠቅመን እስኪ የነዚህ ኢንተግራል ለመስራት እንሞክር። so let's go on the number 1 question. so a ምንድነው የሚለን? find the integral of 4x እዚህ ጋር የምናየው x
ቤዝ ናት፣ ሌሎቹ ኤክስፖነንት ናቸው። ስለዚህ ኤክስ ቤዝ ከሆነች ቤዝ ላይ ካለች የምንጠቀመው ፋንክሽን ምንድነው? ፓወር ሩል ነው ማለት ነው። ፓወር ሩል ምንድን ያለን ብለን ስናስታውስ አንድ ኤክስፖነንቱ ላይ አንድ ጨምሩ ነው ያለን። ስለዚህ ምን እናደርጋለን በዚህ ሰዓት the integral of x the power of 3 over 4 plus x is equals to x dx is equals to ምን ማድረግ እንችላለን? x the power of 3 over 4 plus 1 over 3 over 4 plus 1 ኤክስፖነንቱን ደመርኩ ሲደመር x ደግሞ x በውስጥ ታዋቂነት እንዳለው ሲደመር 1 ሲካፈል 1 ሲደመር 1 ይመጣል። 3/4 ማለት ምን እንዴት ነው የምንደምረው? 3/4 ሲደመር 1 ስንል የጋራ 4 አውጥተን 4 ሲካፈል 4 1 ጊዜ 3 4 ሲካፈል 1 4 ሲካፈል 4 1 ጊዜ 3 4 ሲካፈል 1 4 ጊዜ 3 plus 4 which gives us 4 plus 3 7 over 4 ይመጣልናል። ከዛ በኋላ ምን እናደርጋለን? የዚህኛዋን ሰርተናታል። ምን መጣችልን? x the power of 3/4 ሲደመር 1 7/4 7/4 ሲካፈል 3/4 ሲደመር 1 ስንት ይመጣልናል? 7/4 ሲደመር 2 ሲደመር 1 which is x the power of 3 over 1 ሲደመር 1 2 1 ሲደመር 1 2 እንደዚህ አይነት ፋንክሽን ይመጣልናል ማለት ነው። ይሄኛው ፋይናል መልስ ሊሆን ይችላል፣ ግን ሞር በጣም ሲምፕሊፋይ መሆን አለበት። እንዴት ነው ሲምፕሊፋይ የምናደርገው የሚለውን ስናይ for simplifying those functions we must do is x the power of 7 over 4 ይሄ ማለት በሌላ አነጋገር ምን ማለት ነው? if we are given like a over b over c over d በዚህ አይነት መንገድ ከተሰጠን ምን ማለት ነው? ይሄ a over b times d over c ነው የሚሆነው ማለት ነው። ስለዚህ ይሄኛውን ሩል የማቴማቲክስ ሩል እዚህ ላይ አፕላይ ስናደርግ ምን ይሆናል? 4ን ወደ ላይ እንወስዳታለን፣ ተገልብጣ ትባዛለች ማለት ነው። ምን ማለት ነው? ሲባዛ 4 ስንተኛ? 7ኛ ሲደመር 1 ሲደመር 1 ያው 2 ነው እንዳለ እናስቀምጣለን። x ስኩዌር + 2 ብለን እንደቀደሙ እናስቀምጣለን ማለት ነው። ስለዚህ 4 ሲባዛ በx it gives us 4x the power of what 7 over 4 divided by what 7 plus what x square over 2 plus c so የዚህኛውን ፋንክሽን በዚህ አይነት መንገድ ማግኘት እንችላለን ማለት ነው። ስለዚህ the integration of this function gives us this answer or this formula. All right, let's go to the next one. So the next question tells us ምንድነው ሁለተኛው ጥያቄ የሚነግረን find the integral of ይለናል for the square root of x the power of 5. so first x bottom ላይ ካለች ወይም ቤዝ ላይ ካለች አፕላይ የምናደርገው ፓወር ሩልን መሆኑን መረዳት ይጠበቅብናል ማለት ነው። ምን ማለት ነው? ፓወር ሩልን አፕላይ እናደርጋለን ስንል በቀላሉ ሜተድ ፓወር ሩልን ተጠቅመን መስራት እንችላለን። ምን ማለት ነው? 4 into x the power of 5 ማለት ምን ጊዜም ስንበትነው ወደ ፓወር ፎርም ስንበትነው 4 ኢንዴክስ ናት which means ለምሳሌ the radical ምንድናት? ሃፍ ነው የሚይዘው ኤክስፖነንቱ ላይ። ለምሳሌ ኪዩብ ሩት ከሆነ it gives 1/3 and 4th ሩት ከሆነ ደግሞ the same is true 1/4 ይዛል ማለት ነው። ስለዚህ እንደነ ኢንዴክሳቸውን ይለያያል ማለት ነው። ግን የሚይዙት ምንድነው? ፓወር ነው። ስለዚህ ይሄ ማለት ምን ማለት ነው? x 5 over 4 the integral of x 5 over 4 dx ማለት ነው። ምን ማለት ነው? 1/4 ሆነ 1/4 እንዴት መጣለን? 1/4 መጣ ሲባዛ እዚች ጋራ 5 አለችን ፓወሩ ላይ ለ5 ሳባዛው ስንት መጣ? ፓወሩን ነው ማባዛው x the power of 5 over 4 መጣ ማለት ነው። ይሄን የመጣበት ምክንያት አሁን ይሄን ተጠቅመን ምንድነው የምናደርገው? ኢንተግሬሽን ማለት ያው አንድ መጨመር ነው መደመር ነው። የእንትን ተቃራኒ አይደል? የደሪቬቲቭ ተቃራኒ ደሪቬቲቭ አንድ መቀነስ ይሄ አንድ መጨመር ነው። ስለዚህ ምን እናደርጋለን? x the power of 5 over 4 ሲደመር 1 ሲካፈል የዚህኛውን የኤክስፖነንቱን ከዲኖሚኔተሩ ጋር እንደምሯለን። ልክ እንደዛው x over 4 plus 1 xን ሳንጨምር ማለት ነው 5 over 4 አድርገን ከዛ የዚህኛው ፋንክሽን ሙሉ ለሙሉ እየጨራረስ ነው እንምጣና ይሄ ምን ይሆናል? x the power of 5 over 4 ሲደመር 1 ማለት ምን ማለት ነው?
የጋራ ምን እንወጣለን? የጋራ 4 ሲካፈል 4 አንድ ጊዜ 5 ሲደመር ስንት ይመጣል? 5 ሲካፈል 4 ሲባዛ በ1 4 ሶ 5 ሲደመር 4 ሲመጣ 9 4ኛ ሶ ኢት ጊቭስ አስ 9/4 ቅድም ያልኳችሁን ቴክኒክ እንጠቀማለን እዚህ ጋር ይሄኛውን ለማቃለል። ምን አይነት ቴክኒክ ነው የምንጠቀመው? ፋንክሽኑን እናስቀምጣለን x the power of 9/4 ኦቨር ይችኛዋን እናስቀምጥና 9 አድርገን ሲባዛ በምን በ4 ማድረግ እንችላለን። ወይም ደግሞ ሪስፕሮካል ማድረግ ማባዛት እንችላለን ማለት ነው። 4 ሲባዛ በx it gives us 4x the power of what 9/4 over is 4 not 9 over 9 ይሆናል ማለት ነው plus c so the integration becomes as this function ይሄ ይሆናል ማለት ነው ፋንክሽናችን። የዚህኛው መልሳችን ምን ይሆናል? it gives us what 4/9 x the power of 9/4 plus c. all right, the next question says us c is the integral of e the power of 4x plus e the power of x dx. how could we find those functions? መጀመሪያ the integration of the first one ምንድነው ብለናል? e the power of 4x ከተሰጠን እንዴት ነው የምናደርገው ተባብለናል። we have said that we can integrate it into መጀመሪያ አንደኛውን ለብቻ ኢንተግሬት አድርገን ሁለተኛውን ኢንተግሬት አድርገን ሁለቱም መደመር እንችላለን። ስለዚህ ይሄኛውን ሩልም ማካተት እችላለሁ። ባይ ዘ ዌይ ሽከራችን ድጋሚ ልስራላችሁና አሁን ምንድነው የሚለን ሶሪ ኦኬ c ደግሞ the integration of e the power of 4x plus e the power of x dx ነው የሚለው። ይሄን ፋንክሽን ምን እናደርጋለን? the integral of e the power of 4x plus the integral of e the power of x ማድረግን መስራት እንችላለን ማለት ነው። so here is dx and here is dx. the integral of e the power of 4x ኢንተግሬት ስናደርገው ይሄን ፋንክሽን ምንድነው የሚመጣልን? it gives us e the power of 4x over 4 plus c ይመጣልናል። የዚህኛውን ኢንተግሬሽን ብቻ ማለት ነው። የዚህኛውን ኢንተግሬሽን ደግሞ ማን ጊዜም e the power of x ኢንተግሬት ሲደረግ ራሱ ነው የሚሰጠን። ስለዚህ e the power of x ይመጣል ማለት ነው። ስለዚህ ሲን ማጥፋት እችላለሁ። አሁን እዚህ ጋራ አጠቃላይ ላይ እዚህ ጋራ ፕላስ እናጠፋ ይሄኛው ምን ይሆናል? ኦቨር 4 መጥቶልናል ማለት ነው። ስለዚህ እነዚህም ፕሮዳክት ስደምረው የዚህኛውን ኢንተግሬሽን አገኛለሁ ማለት ነው። ምን ማለት ነው? e the power of 4x ሲካፈል 4 ሲደመር e the power of x plus c is the integral of this function. የዚህ ፋንክሽን ኢንተግራሉ በዚህ ሜተድ መፈለግ እንችላለን ማለት ነው። ስለዚህ እንደነዚህ አይነት ጥያቄዎችን ለመስራት መሞከር ግድ ነው ማለት ነው። ሶ የዚህኛው ፋንክሽን መልሳችን ምን መጣ? e the power of 4x over 4 plus e the power of x plus c መጥቷል። አለቀ። ኦኬ the last function ያው ፋሚሊያር ትሆኑበታላችሁ። እና ያክል የሚከብዳችሁ አይመስለኝም፣ ግን እንሞክረው። በእነዚህ ቪዲዮዎች ውስጥ እኔ ሲሰራ እናንተ ፖዝ አድርጋችሁ ቀድማችሁ መስራት ትችላላችሁ ማለት ነው። ምንድነው የሚለን? the integral of ሶሪ ከለር ኮዲንጉ እንዳይሳሳትባችሁ ማለት ነው። the integral of so d says us find the integral of x cube plus 4x dx. so at this function ምንድነው የምናደርገው? ፓወር ሩል ስለሆነ በፓወር ነው ሰብስቲቲዩት የምናደርገው። ምንድነው የምናደርገው? የፓወር ሩል ነው። ምክንያቱም ቤዝ ላይ x አለች። ስለዚህ ፓወር ሩል እንጠቀማለን። 4 ኪዩብ ፕላስ 1 አንድ መደመር ማለት ነው 3 ሲደመር 1 ሲደመር 4 x በውስጡ አቂነት እንዳለው ሲደመር 1 ስናካፍለዋለን ለኤክስፖነንቱ 1 ሲደመር 1 ይሄ ማለት ምን ማለት ነው? x the power of 4 over 4 plus 4x the power of 3 over 1 plus 2 1 plus 1 2 so plus c. so የሚቃለል ከሆነ በዚህ አጋጣሚ ላይ ይሄን ኤግዛምፕል ያሳየጧችሁ ምክንያት የሚቃለል ከሆነ እናቃልለዋለን ማለት ነው። እስከ መጨረሻው ድረስ ምን ይመጣልናል? x the power of 4 over 4 plus 4 ሲካፈል 2 x the power of 2 plus c ይመጣላል ማለት ነው። so the integral of this function will be x the power of 4 over 4 plus 2x square plus c. so this is how you can find
the integration of any function የማንኛውንም ኢንተግሬሽን ፋንክሽን በዚህ ሜተድ መስራት ትችላላችሁ ማለት ነው። ይሄኛው በኤክስፖኔንሻል ነው ያየነው። አሁን እስኪ በትሪጎኖሜትሪ ፋንክሽን እንይ። ሶ ኢንተግራል ኦፍ ትሪጎኖሜትሪ ፋንክሽን ስናይ ኢንተግራል ኦፍ ትሪግ ፋንክሽን የኢንተግራል ኦፍ ትሪግ ፋንክሽንን ስንሰራ የመጀመሪያው ነገር ማስተዋል ያለብን the integral of sin x dx gives us negative cos x plus c because the derivative of minus cos x is positive what sin x ስለዚህ የኢንተግሬሽኑ ደግሞ የሳይን ኤክስ ምንን ይሰጠናል ማለት ነው መልሶ ኮዝ ኤክስን ይሰጠናል ማለት ነው። ስለዚህ በዚህ ሜተድ መስራት እንችላለን። ሁለተኛው ደግሞ the integral of cos x dx gives us positive sin x plus c and the third one is the integral of sec square x gives us tan x plus c and the fourth one is IV the integral of sin kx dx gives us negative half of k what cos x which is cos k which is kx plus c እነዚህን ፋንክሽኖች ወደ 4 or 3 ሩል አላቸው። እነዚህን እናንተ በቃላችሁ መሸምደድ ነው። ሌላ ምንም እንትን የለውም። ምክንያቱም የትሪጎኖሜትሪ ፋንክሽን እንደዚህ በቀላሉ ወይ እንደ ፓወር ወይ ደመራናቸው ወይ ቀንሰናቸው ወይ አባዝተናቸው ያካፍለናቸው የማናገኛቸው ፋንክሽኖች በአብዛኛው ጊዜ አይደሉም ማለት ነው። ስለዚህ ያን ያክል መጨናነቅ የለባችሁም። ዋና ፈንዳሜንታል ትሪጎኖሜትሪ ፋንክሽኖችን መፈለግ ነው። ኦልራይት let's move on the next one which is the properties of indefinite integral የኢንቴግራል ፕሮፐርቲዎቹን ምንድን ናቸው የሚለውን እኔ በፋንክሽን ፕሮፐርቲዎቻቸውን የመጀመሪያው ፕሮፐርቲ the integral of f derivative of x or f palm of x dx is equals to what the f of x plus c መጀመሪያ ክላሳችን ላይ ካስታውሳችሁ የኢንተግራል ተቃራኒው ምንድነው ብለናል ዴሪቬቲቭ። ስለዚህ ኢንተግሬሽኑ ላይ ዴሪቬት የተደረገ ሲሆን ዴሪቬት የተደረገው ፋንክሽን ኢንተግሬት ሲደረግ ወደ ምን ይመጣል ወደ ኦሪጂናል ፋንክሽኑ ወይም ደግሞ ወደ ነበረው ወደ መጀመሪያ ወደ ነበረበት ስቴቱ ይመለሳል ማለት ነው። ሁለተኛው ነገር ደግሞ ማየት ያለባችሁ d over dx the integral of f of x dx is equals to what f of x ይሄ ማለት ምን ማለት ነው? በሌላ አነጋገር ዲስትሪቢዩት ስናደርገው d of f of x over dx times dx which is dx can be cancelled by dx and then we can get the function ማለት ነው። ምን ማለት ነው? ውጪ ላይ ፋንክሽናችን f of x ይሄኛው ፋንክሽን ዴሪቬት ኢንተግሬት ዴሪቬት ያልተደረገ ፋንክሽን ከሆነ እና የዴሪቬቲቭ ምልክታችን እቺ ዴሪቬቲቭ ናት የሷ ሳይን ከኢንተግሬሽኑ ውጪ ከሆነ ይሄኛውን ኢንተግሬት ስናደርገው ይመጣል ምንድነው f of x ወይም ደግሞ the original x ነው ማለት ነው። ሶስተኛ ፕሮፐርቲያችን ደግሞ ምንድነው the integration of f of x plus or minus g of x ማለት ምን ማለት g of x dx ማለት ምን ማለት ነው? it means the integration of f of x dx plus the integral of g of x dx ምን ማለት ነው? ሁለት ፋንክሽኖች በመደመር ወይ በመቀነስ ከተሰጣችሁ በመደመርና በመቀነስ ከተያዙ እያንዳንዱን ለየብቻ ምን ማድረግ እንችላለን? ኢንተግሬት ማድረግ እንችላለን ማለት ነው። ይሄም በመደመር አደረግን በመቀነስም ሲሆን f of x dx minus the integral of g of x dx አድርገን ፋንክሽናችንን ማግኘት እንችላለን ማለት። ስለዚህ እነዚህ ሶስቱ ዋና ፕሮፐርቲ ኦፍ ኢንዲፋይናይት ኢንተግራል ናቸው ማለት ነው። ስለዚህ በዚህ አይነት ፋንክሽን እነዚህ አይነቶቹን
ጥያቄዎችን መስራት እንችላለን ማለት ነው። ኦኬ let's move on the next some practice questions practice questionዎችን እንስራ። ሶ የመጀመሪያው practice question አንደኛው ጥያቄያችን የሚሆነው ምንድነው? find the following integrals እስኪ ለምሳሌ የነዚህን ኢንተግሬሽን ምናምን እንፈልግ። ፕሮፐርቲውን ስለተማረን አሁን ያን ያክል አይከብድም ማለት ነው። ስለዚህ እስኪ እንሞክረው። ፕሮፐርቲውን ባንማር አይተነዋል ሁሉ ጊዜ ኢንተግሬሽኑን፣ ግን ለማስታወስ ያክል ኤ ፋይንድ ኢንተግራል ኦፍ ኢ ዘ ፓወር ኦፍ 4x ፕላስ 3x ስኩዌር ፕላስ 5x ኪዩብ dx and b find the integral of the fourth root of x plus e the power of x minus 3x so 3 the power x e the power of 2x dx. okay so እነዚህ ሁለቱን ጥያቄ as a set of practice questions feel free to pause the video pause አድርጋችሁ ጥያቄዎችን ሞክሯቸው እና አብረን እንስራቸው። alright የመጀመሪያው ጥያቄ ምንድነው የምናደርገው? ቅድም እንደነገርኳችሁ ነው፣ ፕሮፐርቲው በተጨማመረ ቁጥር ነው ማለት ነው። ስለዚህ the integration of e the power of 4x ማለት ሲደመር the integral of 3x the power of 2 ለየብቻቸው አንድ ኢንተግሬሽን እሰጣችኋለሁ ሲደመር the integral of what 5x cube ከዛ እያንዳንዱን ኢንተግሬት አደርጋለሁ። e the power of x ኢንተግሬሽኑ ምንድነው? የዚህኛው ፋንክሽን it is e the power of 4x over what 4 ፕላስ the integration of 3x ስኩዌር ማለት ነው። ለብቻው ስንሰራው 3x ስኩዌር ሲደመር 1 ሲካፈል 3 ሲደመር 1 ስንት ይሰጠናል? 3x 2 ሲደመር 1 2 ናት 2 ሲደመር 1 3 ሲካፈል ለ3 3 በ3 which is x cube so it gives us x cube plus 5x the power of 3 ጋር ስንመጣ plus 1 over 3 plus 1 and ስፔስ ልስራና 3 ሲደመር 1 4 4x the power of 4 over 4 which is 5 over 4x the power of 4 plus c ስለዚህ የኛ መልሳችን የፋንክሽናችን ምን ይሆናል ማለት ነው? ይሄኛው ይሆናል ማለት ነው። አናዘርሊ ይሄኛውንም ስንሰራው ተመሳሳይ ነው። መጀመሪያ ፓወሩን በፓወር ኤክስፖኔንሻሉን በኤክስፖኔንሻል እስኪ እንስራው። ይሄኛው ፋንክሽን ስንሰራ ምን እናደርጋለን? x the power of 1 over 4 plus e the power of x which is the integral of e the power of x a the power of x minus e the power of 2x which is integrate ስናደርገው ኢንተግሬት ከማድረጋችን በፊት ለየብቻቸው አንዳንድ ኢንተግራል እንስጣቸው ቀለል እንዲላችሁ ማለት ነው። the integral of መጀመሪያ 4 the square root of x plus the integral of e the power of x plus sorry እዚህ ጋር ፕላስ ካለ ፕላስ ነው የምናደርገው። እዚህ ጋር ማይነስ ስላለ ግን ማይነስ እቺኛዋ ማይነስ ሳይን ስለሆነች ማይነስ እዚህ ጋር እናስገባለን። e the power of x 2x ይሆናል ማለት ነው። ሶሪ the integral of እዚህ ጋር ማይነስ አለች እንደዚህ አይነት ፋንክሽን ይመሰጣና ማለት ነው። the integral of የዚህኛው ኢንተግሬሽን ምንድነው የሚሆነው? 4x the power of x the power of 1 over 4 over 1 over 4 plus 1 ይሆናል። ይሄኛውንም plus 1 እናደርገዋለን። x the power of 4 አንደኛ which is 1 over 4 plus 1 gives us የጋራ 4 እናወጣለን። ቅድም እንደነገርኳችሁ ምን ጊዜም እነዚህ ፓወሮቹን ከተሳታችሁ የታችኛው የሚሳሳትባቸዋል። ስለዚህ 1 over 4 plus 1 is equals to የጋራ 4 4 ሲካፈል 4 አንድ ጊዜ 1 plus ይሄ 4 which is equals to 5 over 4 so it gives us 5 over 4 here over ይሄኛውንም ስናካፍለው ስንደምረው ተመሳሳይ ነው 5 over 4 መጣለን። ይሄ ማለት ምን ማለት ነው? ይሄኛውን ስንገለብጠው which means x the power of 5 over 4 times ስንገለብጠው ማለት 4 over 5 ስናካፍለው ማለት ነው። ይሄ ማለት 4x the power of 5 over 4 over 5 ይመጣልና ማለት ነው። ስለዚህ የዚህኛውን ኢንተግሬሽን ጨረስን። የአንደኛውን ይሄኛውን ለብቻውን ይዛለን። ሁለተኛው ኢንተግሬሽን ጋር እንምጣ which is this integration. This integration is the integral of e the power of x is always what? E the power of x. So here we finish the another integration part and the final part is the integral of e the power of x the power of 2x.
not ex by the way, this is excuse me this one እንደዚህ ነው የሚሆነው e the power of 2x ይሆናል። የዚህኛውን ኢንተግሬሽን ደግሞ አሁን እንስራ። so this integration will be the integral of e the power of 2x which is equals to e the power of 2x over what 2 ይመጣል ማለት ነው። ስለዚህ ሶስት ፋንክሽን ነበረ፣ ሶስቱን ለየብቻ በታትነን አንዳንድ ፋንክሽን ጨረስን ማለት ነው። ስለዚህ አሁን ማጣመር ነው። ይሄኛው ከዚህ ጋር በመደመር ነው የተያያዘው። ስለዚህ የመጀመሪያው ፋንክሽናችን 4/3x the power of 5/4 በመደመር ይያዛል። ከማን ጋራ e the power of x e the power of x። ይሄኛው መጨረሻ ላይ ኢንተግሬት ያደረግነው ግን በመሃላቸው እዚህ ጋር እንደምታዩት እቺኛው ማይነስ ናት። ስለዚህ መተን እዚህ ጋር ማይነስ አድርገን e the power of 2x over 2 ይሆናል ማለት ነው። so here is how to define an integration of exponential በዚህ መንገድ ማንኛውንም ኢንተግሬሽን ኦፍ ኤክስፖኔንሻልን መፈለግ እንችላለን ማለት ነው። ስለዚህ ይሄ ዩቲዩብ ቻናል ብዙ አይነት ስለማትስ፣ ፊዚክስ፣ ኬሚስትሪ፣ ካልኩሌሽን ፓርቶችን በደንብ የሚያሳይ ነው። እንዲሁም ባዮሎጂ የተወሰነ ፓርት ያሳያል። ስለዚህ ይሄን ቻናል አሁኑ ሰብስክራይብ ያድርጉ ማለት ነው። ስለዚህ በሚቀጥለው ቪዲዮ እስከንገናኝ ድረስ ባይ